የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዘጠኝ ኤጲስቆጶሳት በዓለ ሲመት በመፈጸም ለአህጉረ ስብከቶቿ የሥራ ኃላፊነት ምደባ ሰጥታለች። ሥርዓተ ሲመትና የሥራ ምደባውም በቤተክርስቲያኗ ቅዱስ ሲኖዶስ ውሳኔ መሠረት ሐምሌ 9/2015 ዓመተ ምሕረት የኤጲስቆጶሳት ሲመት ሥርዓቱ በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም ተከናውኗል። የሥራ ኃላፊነት የተቀበሉት ኤጲስቆጶሳቱ መካከል ሰባቱ በኦሮሚያ ክልል በሚገኙ ሀገረ ስብከቶች እንዲሁም ሁለቱ በደቡብ ክልል በሚገኙ የሀገረ ስብከቶች ያገለግላሉ ተብሏል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ጸጋዎች ለሰው ልጆች እኩል አስፈላጊ እንደሆኑ አውቆ መንፈስ ቅዱስ ለሰው ይሰጣል፣ ሰዎች ግን አንዱ ትንሽ ሌላው ትልቅ ጸጋ እንደሆነ አድርገው በመውሰድ ግራ ይጋባሉ ብለዋል። ይህንን አይነቱን አመለካከት በቤተክርስቲያን ቦታ እንዳያገኝ በጽናት መቆም እንደሚገባም አስገንዝበዋል። የሰው ችግር የተሰጣቸውን ጸጋ በውል አለማወቅና ቢያውቁም በተሰጣቸው ጸጋ ለመስራት ፈቃደኞች አለመሆናቸው ነው። በዚህ ምክንያት እድሜ ልካቸው የሌላውን ጸጋ በመመኘት ሲታክቱ ውጤት አልባ ሆነው ይቀራሉ። ቅዱስ መጽሐፍ እንደሚያስተምረን ጸጋን የሚሰጥ መንፈስ ቅዱስ አንድ ሲሆን የሚሰጠው ጸጋ ግን አይነቱ ብዙ ነው። ለአንዱ የማስተማር፣ ለሌላው የመምከር፣ ለሌላው ደግሞ ተአምራትን የማድረግ ጸጋ ወዘተ ይሰጣል። ዛሬ በሐዋርያዊ ቀኖና እና በመንፈስ ቅዱስ መሪነት የተመረጡትን ኤጲስቆጶሳት ስንሾም ይህንን ጸጋ መንፈስ ቅዱስ መሰረት አድርገን ነው። በሐዋርያዊ ቀኖና በመንፈስ ቅዱስ መሪነት የተመረጡ ኤጲስቆጶሳት ሹመትም በጸጋ መንፈስ ቅዱስ መሰረት እንደሆነ ገልጸዋል። ሹመት የተሰጣቸው ኤጲስቆጶሳትም ትምህርቱ፣ ንጽህናው፣ ሃይማኖቱ፣ በአጠቃላይ ሁለንተና ህይወቱ ለምእመናን አይንና አእምሮ የተጋለጠ መሆኑን ተገንዝቦ ለብዙዎች የመዳን መሪና ፊት አውራሪ ሆነው ማገልገል እንዳለባቸው አሳስበዋል። ኤጲስቆጶስ ማለት የምእመናን ላዕላዊ ጠባቂ ወይም አውራ ጠባቂ ማለት ነው። ይህም ማለት በተመደበበት ሀገረ ስብከት የመጨረሻው የምእመናን ጠባቂ እረኛ ማለት ነው። ኤጲስቆጶስ በሚሊዮን የሚቆጠሩ ምእመናን ላይ በመንፈሳዊ ጥበቃ አገልግሎት የተሾመ ነው። ይህ በመሆኑ የሚሊዮኖች አይን እሱን ይመለከታሉ። በቤተ ክርስቲያን ውስጥ ባልተጠበቀና ባልተለመደ ሁኔታ ብቅ ብቅ ሲሉ የሚታዩ ራስን በራሴ መሾም አባዜ መገታት አለባቸው ያሉት አባ ማቲያስ ማንኛውም ችግር በውይይት በምክክርና የተበደለውንም በመካስ መፈታት ይገባዋል ብለዋል። በጥፋት ላይ ጥፋት እየተከሰተ የቤተ ክርስቲያንን ህልውና የሚፈታተን ድርጊት በማቆም ቀኖና ቤተ ክርስቲያን እንዲከበርና እንዲጠበቅ በትጋት መስራት አስፈላጊ መሆኑን አሳስበዋል። ቅዱስ ሲኖዶስ የቤተ ክርስቲያንን አንድነትና ቀኖና ለመጠበቅና ለማስጠበቅ ባደረገው ጥረት እንደዚሁም ኦርቶዶክሳውያን ህዝበ ክርስቲያን ባቀረቡት አቤቱታ የተፈጸመው የቀኖና ጥሰት ታርሞ በዛሬው ዕለት ትክክለኛውን ስርዓተ ቤተ ክርስቲያንና ቀኖናዊ ህግን ጠብቀን ስርዓተ ሲመትን በማካሄዳችን ለመላው ህዝበ ክርስቲያን እንኳን ደስ አላችሁ እንላለን። ለወደፊትም ለሀገርና ለቤተ ክርስቲያን አንድነት በሚጠቅም ጉዳይ ሁሉ በዚህ አይነት በውይይትና በምክክር ብቻ እንዲፈታ ህዝባችን በመንፈስና በልማት የሚያድግበትን ምቹ ሁኔታ ለመፍጠር በጋራ እንድንሰራ ጥሪያችንን እያቀረብን መልእክታችንን በእግዚአብሔር ስም እናስተላልፋለን። በስርዓተ ሲመትና የሥራ ምደባው ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ፣ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም፣ ብፁዓን አበው ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናትና የእምነቱ ተከታይ ምእመናን በተገኙበት ተከናውኗል።